Şeggeşel programı. ጤናስጥልኝ እንዴት አላችሁ? የእናንተን ሬዲዮ ሸገር 102.1 በማድመጥ ላይ ትገኛላችሁ። ፕሮግራሙ ደግሞ ሸገሽል ነው። ከአበው ቢህል አንድ ከመንግስቱ ለማግጥም ደግሞ አንድ ብለን ጥዑም ዜማ እንገባበዝስኪ። አበውን ለማስቀደም ግም ለግም ሽታይ ሽታይ ሲባባል ይውላል። የመንግስቱ ለማግጥም ደግሞ መንግስተ ሰማያት ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም። አንድ አጠራለች ደግሞ ጨዋታን ጨምር። በስፔን መዲና ማድሪድ እንዲኮና አንድ ከመንገድ ዳር የቆመ ወጠምሻ ላላፊና ግዳሚው እጁን እየዘረጋ ገንዘብ ይለምናል። የዚህን ወጠምሻ ድርጊት የታዘበ ታዝቦም የተናደደበት መንገደኛ ሰርተ ማግኘት ስትችል በዚህ ርካሽ ተግባር ተሰማርተ ስትገኝ ትንሽ አታፍርም ሲል ጠይቀዋል። ጠየቀው ከምንል ጮህበት ያስኬዳል። ወጠምሻውም ለመንገደኛው ቁጣ የራሱን ምላሽ ሰነዘረ። ጌታው የጠየቅኩህ ገንዘብ እንጂ ምክር አይደለም። ወሪሳ የውድቅት ፈለጎች ከተሰኙ ያለማየው ገላጋይ መጽሐፍ ላይ እነሆ። አዲሱ አባባ ይላሉ ልጆቹ። አዲሱ አባባ አይደለሁም ላቸዋለሁ። ታዲያ ማነህ? ጊዜያዊው አባባ። ጊዜያዊ ምንድን ነው? ትንሿ ጠየቀች። በመጣባቸው ልጅ የተሞከረችው እቺ ደዘደስ አትሆን አትቀርም። ለጠየቀችኝ የሚሆን ምላሽ አጣሁ። አሁን እኔ አማርኛ መምህር ነኝ። ዝም ስንት ገርልሃል አትለኝም ትልቋ? ምን ሰው? አረ ምንም ምንም። ሁሉም በድንጋጤ ጠየቁ። ትልቁ አባባ ግን 10 ገድሏል። እሰይ በይታዩ ያል ተወለደው ልጅ አሳዘነኝ። እነዚህ ለማለዳው ሪዎች መካከለ አድጎ ሰላማዊ መሆን እድል የለውም። ተንከልካይ ደም የጠማው መሆኑ እርግጥ ነው። የአያቱን ያንጠርጥረን ሪካርድ ይሰብር ይሆናል። እኔ ግን የለሁም እኔ ግን የለሁም። ወደዛ ወደ መጠጤ በጓዝ ይሻለኛል። ጆቢራ መሬት ለቀው ቢሰክሩም ወሪያቸው እንኳን ሊንገዳገድ ሳቅም አይልም። እግዚአብሔር ባንክ የለው አምጣ ብላን ይባላል። አንዱን ጣይ አንዷን ሺ አርጎ ያቻችላል ሲባላል ሰማችሁም? ይኸው ነው የእግዚአብሔር ጥበብ። አንዱን ሀብት ሰጥቶ ልብ ይነሰዋል፣ ሌላውን ሀብት ነስቶ ልባም ያረጋዋል። ሀብት ስጠኝ ብሎ መጸለይ ልቦና ነሳኝ ከማለት አንድ ነውና ከንቱ መታከት ነው። ጆቢራ ራሳቸውን ይወርሳ ሰባኪ አርገው ሾመዋል። እንዲሁም የታሪክ ሰው በመንግስቱ ኃይለ ማርያም ጊዜ ተደራጁ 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 ሲባል እኛም ሰብሰብ ብለን የኢትዮጵያ ሰርቋደሩ ፓርቲን አቋቋመን። መፈክር ያስፈልጋችኋል ሲባል ደግሞ የዓለም ሰርቋደሮች ተባበሩ አለን። ምልክታችሁ የታል ሲባል ደግሞ ሌባ ጣትን እና ተከታዩን ጣት ቆልቆል ቀስረን ሌሎቹን ጣቶች አጥፈን አቀረብን። ምልክትነቱ ኪስ የሚገባ ጣት ነው አለን። አሁን አሁን የኛ ምልክት ወደ ላይ ገልብጠው የድል ምልክት ነው ይሉታል። ያንኛ ስንፈጥረው ትርጉም ነበረው። የጅን ብርጭቋቸው ለስንትና ስንት ጊዜ አነሱና ቀመሱ። እኔ ያልሰከረው ጆሮዬ ብቻ ነው ባግባቡ ስራውን ያከናውናል። አፌ እንኳን መጠየቅ የምፈልገውን እምቢ ብሎ ሳልወድ በግድ ዝም ብያለሁ። በዚህ መካከል አንድ ቅር የሚለኝ ነገር አለ። ጭፍንና ላይውhatም ናፍቃኛለች ልበል? ጆቢራ ቀጠሉ። መካከላችን ውካታ ተነሳ። ጉም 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 ይላል ሁሉም። ምን ሆናችኋል? ምን ተፈጠረ ሲባልስ ከአባሎቹ የሰርቆ አደሩ ፓርቲ ውስጥ ጭቆና መድሎ መዝበራ ማግለል አለ የሚል ቅሬታ ቀረበ። እንዴት ሆኖ ስንልስ የኪሳው ላቂ በላይ እናሰፍኗል። ማጅራት መቹ በሰርሳሪው ወንዝ ለወንዙ የተሰጣ ልብስ ሰራቂው አልተወከለም። አረ እንዴት ስንልስ
نفسوني مارونا بالافو بدقالة ماجرات مجادل نسونو كلونو ملكتون مايت بيتشا بسرقوا الدرو بارتيوس تشكونا عدلو مزبرا ماغللن دالة استاوكال با بارتيو ملكتوس تيتال لنيا يتوكلنو ايلم هاي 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 تبالنا بمترشان دسم من اللي تدرسة كاتا زك أزك أو يكي ساولاكي وشت آتغون بفرق رق يقر قد ما قراج ولكو يمي عين تأمرن يم الكتبو هلا يقوط التركوي متعر ما هنوال يهني هلوم موكلو ترقا قطة أبالافو قواد لافو تبلو بارتيونن دياتا ركتوكلا قواد لافو عندو لسامن تلاي تاجكالبو هلا كمنغستو ملكتزو متا የፓርቲው አባላት በግንባር የመጡ ፊርማቸውን በፊርማ ያረጋግጡ ተብሏል አለ። መቼም ታሪክ ማወቅ ጥሩ ነው ያጤት ይወድሮስ መላ ስርውጣለኝ። ደንደንደንደ የማይሆን አንድ ጋ ተንጋፎ ሜዳይ በጅም ባይሆን አንድ አንድ ይያል ነገሩን እናጥና አልኩ። ጓድላ ፎቱ ጋለ። እንደም ጠርጣሪ የጠርጣሪ ልጅ ብሎ ከናባት ይጭምር ሰደበ። በዚህ ቅምጄ ጊዜ ስጠብቅለት መንግስት ቀደመኝ ተሳብሰቡ የሄዱለትን የሰርቆ አደሩ ፓርቲ አባላ ሲረሽን ጓድላፎም አብሮ ቀሽብር ተፋፋመበት መቼም ጀግና አይደል ሲገደል መፈክራችንን ከፍ ባለ ድምጽ እየፈከረ ነበር አሉ። ያ ዓለም ሰርቆ አደሮች ተባበሩ ፋሽስቶች የሰርቆ አደሩን ትግል አያደናቅፉም ሌባ ይሞታል እንጂ ሌብነት አይሞትም። በርግጥም ጓድላፎ እንዳለው ነው ሌባ ሞት እንጂ ሌብነት አብሮት አልሞተም። ይሄው እስከ ዛሬ ለመብታችን እየታገልን አይደል? ህዝብን የሚያዳምጥ መንግስት መንግስትን የሚያዳምጥ ህዝብ ከተሰኘው የዳንኤል ክብረት ወግ ላይ ግማሹ ልጋብዛችሁ። በደርግ ጊዜ በአንድ አከባቢ የሚኖር የገጠር ህዝብ ያመጻል። መሬት ሲከፋፈል የመሬት አከፋፋይ ኮሚቴዎች በጉቦ አስቸገሩት። ከዛፍ ወደ ዛፍ ላይ ተዘላለች ጦጣ መሬትን ያገኘ ኮሚቴን ያጠጣ ብሎ ዘፈነ። የሰማው ግን አልነበረም። ትንሽ ቆይቶ የመንደር ምስረታ ተባለና የኖርበትን ቀይ ልቀቅ ተባለ። ቤቱን አፍርሷሉን የበላንበትን ማፍረስ ሳልጋውን ተዋን ያለበትን ብሎ ዘፈነ። የሰማው ግን አልነበረም። ትንሽ ቆይቶ ደግሞ ልጆችህ ዝመቱ ተብሎ ወታደር ተመረበት። ልጅከን አምጣ ይላል የኛ ዘመናዊ እኔ ልጅን ስወልድ አዋልዶኛል ወይ ብሎ ገጠመ። የሰማው ግን አልነበረም። በመጨረሻም ከእንግዲህ ደርግ ጠላታችን ነው ለጠላታችን ለደርግ አንገዛም ብሎ ተማማለ። ነገሩ የከረረ መሄዱን የሰሙ ካድሬዎች ወረዱና ህዝቡን ሰበሰቡት። ሲነግሩት አሉ። ሲሰማቸው ግን አልዋለም። ስብሰባው ሲያልቅ ጠላቶቻችን ይውደሙ ብሎ ካድሬው መፈክር አሰማ። ህዝቡን ባንድ ድምጽ እጁን አውጥቶ ይውደሙ አለ። ካድሬዎቹም ደስ ብሏቸው ስብሰባውን በመፈክር አሳርገው ሄዱ። ለአለቆቻቸው ህዝቡን አሳምረው እንዳስፈከሩት ተናገሩ። ህዝቡ ያለው ሌላ እነርሱ ያዳመጡት ሌላ። ህዝብን ማዳመጥ ማለት ህዝብ የሚለውን ለማዳመጥ መቻል ነው። በተለይ የኢትዮጵያ ህዝብ ቅኔ ህዝብ ነውና ህዝቡን ለማዳመጥ ባለቅኔ መንግስት ያስፈልገዋል። ህዝብን የሚያዳመጥ መንግስት ማዳመጡን በሚሰማው ምላሽ ነው የሚገልጠው። ምላሹ የሚወሰነው ለማዳመጥ በሰጠው ማስተዋል ነው። የመጣው ከዚህና ከዚያ ከነንቶኔና ከነንትና ነው ማለቱን ትቶ ህዝብ ተናግሯል ብሎ የሚያምን ከሆነ ያንንም ይዞ ከያይነቱ ህዝብ ጋር የሚመከር ከሆነ መክሮም መንግስት የሚፈልገውን ሳይሆን ህዝቡ የጠየቀውን የሚመልስ ከሆነ ያ መንግስት ህዝብን የሚሰማ መንግስት ይባላል። ህዝብን የሚሰማ መንግስት መንግስትን የሚሰማ ህዝብ ለመፍጠር ይችላል። ህዝብ የሚያከብረውን የሚወደውንና ይሰማኛል ብሎ የሚያምነውን መንግስት ይሰማል። መደማመጥ የጋራ ነው። ህዝብ ፈጣሪ የሚለውን የሚሰማው እኮ ፈጣሪ የምለውን ይሰማኛል ብሎ ስለሚያምን ነው። ፈጣሪ አይሰማኝም ካለማ ፈጣሪው መስማት ያቆማል እንዳለበት ማንንም የማያዳምጠው እና ያዳምጥም። ፈጣሪም ምንዋቀስ ያለው የሚወቀስ ነገር ኖሮ ሳይሆን ህዝቡን እንደሚያዳምጥ ሲናገር ነው።
هزب منغستا دامت انيم بلو تسفاسي كورت قسب قسب منغستا ما دامت اقومال منغستي من ناگرا مساريا سلالو دا ريديو نا تلفزيون اينت بيتشاي ناگرال هزبم جورو سلالو بيتشاي سمال غنا دامتم نگرون اونت نو بلو ايقبلو لني نو بلو لبايلو አዳምጦም የሚፈልገውን ምላሽ አይሰጠውም። አንተ ስትናገር ያልፋል በኔ ላይ እኔም ስናገርህ ያልፋል ባንተ ላይ ከንግዲህ ሆነናል ወንዝና ድንጋይ የተባለው እኮ ያለ ምክንያት አይደለም። ወንዝ በድንጋይ ላይ ሲያልፍ ይጮሃል ግን ድንጋዩ አይሰማውም። ድንጋዩም ዋው በላዩ ላይ ሲያልፍ ይጮሃል ግን ወንዙ አይሰማውም። ህዝብን የማያዳምጥ መንግስትና እርሱ የሚፈጥረውን መንግስት የማያዳምጥ ህዝብ እንዲህ ናቸው እንደ ወንዝና ድንጋይ። ከተአምራትና ጣዖታት ከተሰኘው ከጲላጦስ የሚያለ ጊዮርጊስ ማሞ መጽሐፍ ላይ የማርክ ትዌንን አንድ ልጋብዛችሁ። እኔና ጓደኛዬ ዊሊያም ዊንስተን ደሃ የጋዜጣ ሪፖርተሮች ከነበርንባቸው ባንዱ ቀን ከፍተኛ የገንዘብ ችግር ገጠመን። የዚያን ቀን $3 የግድ ያስፈልገን ነበር። የኔ ጭንቀት የብረታ ቢሆንም ዊንስተን ግን ጌታ ራሱ ያዘጋጃል ሲል በእምነት ሊያጽናና ይሞከረ። ከአፍታ በኋላ ከቢሮአችን አቅራቢያ ወደሚገኝ ሆቴል በማምራት ከበረንዳው ላይ $3 እንዴት ማግኘት እንደምችል ማውጠንጠን ጀመርኩ። ከጥቂት ደቂቃዎች በኋላ አንድ የሚያምር ውሻ ጭራውን እየቆላ ወደኔ መጥቶ ከግሬ ስር ተኛ። ጌታው የሆንኩም ያህል የተሻሸ ጀመር። በዚያ ቅጽበት በሆቴሉ ደጃፍ ጀነራል ማይልስ ሲያልፍ ሁኔታውን ተመልክተው ወደኛ ቀረቡና የውሻውን ጭንቅላት በእጆቻቸው ማሻሸት ጀመሩ። ወደኔም በመዞር አስደናቂ ውሻ ነው ትሸጠዋለህ? በጣም ተደነቅኩ። መደነቅ የፈጠረብኝ ደግሞ የጓደኛዬ ዊንስተን የምነት ትንቢት እውል ሊሆን መቃረቡን መረዳቴ ነበር። አሁን ዋጋው $3 ነው። ጀነራሉ በመደነቅ እየተመለከቱኝ $3 ብቻ ለምን $100 ከፍያለሁ ስለው? አየለም ዋጋው $3 ብቻ ነው። ጀነራሉም የጠየቁትን ከፍለው ውሻውን ይዘው ሄዱ። ይህ ከሆነ ከጥቂት ደቂቃዎች በኋላ አንድ በሐዘን የተዋጠ ሰው ከመንገዱ በሌላ አቅጣጫ ወደኔ ሲገሰግስ አስተዋልኩ። እሄሰው የውሻው ባለቤት ሳይሆን እንዳልቀረ ገመትኩ። ግምቴም ትክክለኛ ነበር። አጠገቤም ደርሶ እባክህን ውሻ ይጠፍቶብኝ ነበር አይተኸው ይሆን? አሁን ውሻን የማገኝልህ ይመስለኛል። ማንንም ሰው በእንደዚህ አይነት ታላቅ ደስታ ከዚያ በፊት ማየቴን እስክዘነጋ ድረስ እየተቀበጠበጠ በፊቴ መርበትበት ጀመረ። እኔም ለድካሜ $3 ብትከፍለኝ የሚወደድ ባይመስለኝም አልኩት። ምን ይያልከ ነው $100 ከፍለሃለሁ አለኝ። አየለም ለድካሜ የምትከፍለኝ $3 ብቻ ነው። በዚህ ከተስማማ ውሻን አመጣልሃለሁ። ሰውየው እየተገረመ $3 አውጥቶ ከጀላ ያኖረ። በዚያው ቅጽበት ጀነራሉ ውሻውን ይዘው ወደ ሄዱበት አቅጣጫ ተፈተለኩ። በመንገዴ ላይ ዊንስተንን አሰብኩት። ጌታ ራሱ ያዘጋጃል አለኝ። እሱ ካዘጋጀው በላይ መጠየቅ ተገቢ አይሆንም። ጀነራሉን ከደጃፋቸው ላይ ደረስኩባቸው። ሐዘኔን በመግለጽ ውሻው መልሼ መውሰድ እንዳለብኝ ነገርኳቸው። የሸጥኩላቸው በጊዜው ስለወደዱት እንጂ ልሸጠው እንዳላሰብኩ አስረድቼ ገንዘባቸውን መለስኩና ውሻውን ተረከብኩ። ውሻውን ይዤ ስመለስ ህሊናዬ በጥሩ ስሜት ተሞላ። ምክንያቱ ደግሞ ነገሬን ሁሉ ያላንዳች ሸፍጥ ላሳካ በመቻሌ ነበር። የውሻው ባለቤት ባይመጣ ኑሮ በእርግጠኝነት ከጀነራሉ የተቀበልኩትን ገንዘብ እንደማልጠቀምበት እርግጠኛ ነበርኩ። የኔ ያልሆነ ንብረት በመሸጥ ያገኘሁት ገንዘብ ነበርና። ነገር ግን ውሻውን ለባለቤቱ በማስመለሴ የተቀበልኩት $3 በድካሜ ያገኘሁት በመሆኑ ደስታ ተሰማኝ። ምናልባት እኮ እኔ ባልኖር ሰውየው ስኮዲያኛ ውሻውን ባላገኘውም ነበር። ውሻውን ለባለቤቱ መልሼ ጌታ ያዘጋጀውን $3 ይዤ ወደ ጓደኛዬ የሰርቆ አደሮች ስብሰባ እና ሌሎች አሁንም የመጻፉ ርዕስ ጆሮና ቀንድ ወጉ። አንድ ጥጃ የሚያሳድግ ሰው ነበር። ጥጃውን ሲፈልግ ጆሮውን ይጎትተዋል፣ ሲፈልግ በዱላ ይመተዋል፣ በጅራፍ ይጀልጠዋል፣ ሲፈልግ ጨው ያላሰ ይስበዋል፣ ሲፈልግ ደግሞ በገመድ አስሮ ያስከትለዋል። በዚህ ሁኔታ ጥጃው እንደገና ወይፈን ሆኖ ቀንዳ በቀለ። የጥጃውን ባለቤት እንደለመደው በዱላ ሊመታው
ጆሮ ሊጎትተው በጅራፍ ሊጀልጠው ተነሳ። ያን ጊዜ ጠጃው አፍንጫውን ወደ መሬት አስነክቶ አኩረፈረፈና እንደ ስፔምበሪ ተወሩሮ በቀንዱ ወጋው። ሰውየውም ወገቡን ይዞ እየተጎተተ ቤቱ ደረሰ። መታመሙን ሰምተው ሊጠይቁት ሄዱ። ጎረቤቱ ስለሆነው ነገር አንስተው ወዳጄ የጆሮና የቀንድን ዘመን እንዴት መለየት አቃተ አሉት። የጆሮና የቀንድ ዘመን ምንድነው? በመጀመሪያ የበቀለን ጆሮ በኋላ የመጣ ቀንድ በለጠው ሲባል አልሰማህም? ጥጃው መጀመሪያ ጆሮ ብቻ ስለነበረው ያልከውን ሁሉ ይሰማ ይታዘዝህ ነበር። ብትመታው ይችላል፣ ብትጎትተው ይከተላል፣ ብታስረው ይታሰራል። ጆሮ ብቻ ስለነበረው መስማት ብቻ ነበር የሚችለው። በኋላ ግን ቀንድ አበቀለ። ቀንድ ካበቀለ በኋላ እንደ ድሮ ጎትተሃለሁ ብትለው አይሆን። አሁን ከተስማማው ይቀበልሃል፣ ካልተስማማው ግን መዋጋት ይጀምራል። አሁን አንተ ያደረግከውን ማድረግ የሚቻለው በጆሮ ዘመን ነው። በቀንድ ዘመን እንዲህ ማድረግ ሞኝነት ነው። ሁሉም ነገር የጆሮና የቀንድ ዘመን አለው። በሀገራችን አንድ መንግስት ሲተከል ህዝቡ የጆሮ ዘመን ይሰጠዋል። ዝም ይላል፣ ይሰማል፣ ይቀበላል፣ አልጋው እንዲረጋ ዙፋኑ እንዲጸና ይተጋል። ከትናንት ዛሬ ከዛሬም ነገ ይሻላል ብሎ በተስፋ ይጠብቃል። ባያምንም ይቀበላል፣ ባይስማማም ይተባበራል፣ ባይግባባም አብሮ ይሰራል። ይሄ የጆሮ ዘመን ነው። ብልህ መሪ ከጆሮ ዘመን በኋላ የቀንድ ዘመን እንደሚመጣ ያውቃል። ስለዚህ ስርዓት ሰርቶ ህግ አጽምቶ አገር አልምቶ ህዝብን አስማምቶ ይጠብቃል። በጆሮ ዘመን ያልሰራውን ስራ በቀንድ ዘመን እሰራለሁ ቢል የሚያምነው የለም። እንደ ቀድሞ ዝም ብሎ የሚስማማ፣ አሜን ብሎ የሚቀበል፣ እሺ ብሎ የሚከተል፣ ጎንበስ ብሎ የሚጎተት አይገኝም። ለተስማማው ጆሮውን፣ ላልተስማማው ቀንዱን ያቀርባል። ስራውን በግድ ብትሰራ እንኳን ትግሉ ብዙ ነው። ህዝብ ቀንድ ከማብቀሉ በፊት እንደ ቀንዱ ዘመን ማድረግ እንደማይቻለው ሁሉ ቀንድ ካበቀለ በኋላም እንደ ጆሮው ዘመን ማድረግ አይቻልም። ራሱ ቀንድ አብቃዩ እንደ ድሮው ልሁን ቢል እሺ አይለውም። የቀንዱ ዘመን ሲመጣ ጠያቂ፣ መርማሪ፣ ተከራካሪ፣ ሞጋች፣ ተቺ ይበዛል። በፊት የጣመው አሁን ይመረዋል። በፊት ያስደሰተው አሁን ያስከፈዋል። በፊት ዝም ያለው አሁን ያስጮኸዋል። በፊት የታገሰው አሁን ይሰለቸዋል። በፊት የፈራውን አሁን ይደፍረዋል። በፊት የተወውን አሁን ያነሰዋል። መለኮታውያን ናቸው ያላቸውን መሪዎቹን ሰው አድርጎ መመልከት ይጀምራል። ላመነው ነገር እንኳን ቢሆን ተጨማሪ ማስረጃ ይፈልጋል። የጥንቱን ትርክት ብትተርክ፣ የጥንቱን ዘፈን ብትዘፍን፣ የጥንቱን ፉከራ ብትፎክር እንደ ሞኝ ይቆጥርሃል። ያ ሁሉ የጆሮ ዘመን ታሪክ ነውና።